ታሪክ ሀገር ከሚገነባባቸው ግብአቶች አንዱ ቢሆንም የምንጽፍበት ና የምናስረዳበት መንገድ የጋራ ግባችንን መሰረት ያደረገ ካልሆነ ውጤቱ አውዳሚ ይሆናል የኢትዮጵያ የታሪክ ምሁራን ታሪክን የሚተረጉሙበት ና የሚጽፉበት ሁነት የህዝቦችን አንድነትና አብሮነት የሚገነቡ ሊሆኑ ይገባል ይላሉ የታሪክ መምህሩና ተመራማሪው ዶክተር ደቻ አሳበበ በለጠ አረቀኝ ከታሪክ ምሁሩ ጋር ቆይታ አድርገዋል የትናንትን እውነት በመልሰት የዛሬን በመኖርና የነገን በመተንበይ የሚያሳይ መሳሪያ ነው ታሪክ በታሪክ ውስጥ በጎና መጥፎ ክስተቶች ደግሞ ተፈጥሯዊ የታሪክ አካሎቹ ናቸው በጎውን አስቀጥሎ መጥፎውን ለመማሪያነት መጠቀም ልኬቱ ብስለት ነው ከዚህ ውጭ በሆነ መንገድ የግል ጥቅምን ለማሳለጥ የምንጠቀም ከሆነ ግን ውጤቱ አያምርም ኢትዮጵያውያን ስለ ታሪካችን የተማርንበት መንገድ ኢትዮጵያዊ ስሜትን በተላበሰ መንገድ አይደለም የመጀመሪያዎቹ የኢትዮጵያ የከፍተኛ ትምህርት ተቋማት መምህራን አብዛኞቹ ኢትዮጵያውያን ባለመሆናቸው ታሪክን ያስተማሩበት መንገድ የነገን ኢትዮጵያዊነት መንፈስ ታሳቢ ባደረገ አይደለም ይህ ዛሬ ላይ እየገጠመን ላለው አብሮ የመኖር ፈተና መሰረት ነው ይላሉ የታሪክ መምሩና ተመራማሪው ዶክተር ደቻ አሳበበ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ ኢትዮጵያ ውስጥ የዘመናዊ ትምህርትን ስንጀምር ማለት የከፍተኛ ትምህርት የዩኒቨርሲቲ የኮሌጅ ትምህርት ስንጀምር ከኛ ባህል ከኛ ማንነት ከኛ እንትን ውስጥ ቀስ በቀስ ኢቮልቭ ያደረገ ወይም የወጣ ያደገ አይደለም አምጥተን የተከል ነው መትከላችን ብቻ አይደለም ፈተና የሆነብን የመጀመሪያዎቹ መምህራን በተለይ ታሪክም አካባቢ ቢሆን ኢትዮጵያውያን አልነበሩም እነዚህ ወገኖች ኢትዮጵያውያን ላይ የጫኑባቸው መንገድ ኢትዮጵያውያን ኢትዮጵያዊነታቸውን አውልቀው የኢትዮጵያን ታሪክ እንዲማሩ ነው የተደረገው የኢትዮጵያን ክስተት ኢትዮጵያ ውስጥ የተከሰቱ ክስተቶችን ያለምንም ስሜት ራሳቸውን እዛ ውስጥ ሳያስገቡ ፍጹም ገለልተኛ ነፃ ሆነው የሆነውን ነገር በሙሉ እንዳለ እንዲዘረግፉት ነው የተማሩት ተባብረንና አብሮነታችን ጠንክሮ እንድንኖር ሀገር በመገንባትና ታሪካዊ ሁነትን ሰድሮ በማቆየት ሂደት የታሪክ ሞራን ነጋችንን በማያበላሽና ከታሪካዊ ተወቃችነት በጸዳ መንገድ ሊሆን ይገባልም ብለዋል የታሪክ ምሁሩ ዶክተር ደች አሳበበም ታሪክን መማር በራሱ ግብ አይደለም ታሪክ ግብአት ነው ተግባብ ምን አይነት ሀገር መስራት እንፈልጋለን እዛ ላይ ተነጋግረን ከተስማማን በኋላ ታሪክ ለዛ ግብአት ነው ሀገርና ህዝብን ለመስራት ታሪክን የምትጠቀምበት አካሄድ ተቃራኒውንም ሚና ሊጫወት ይችላል ተቃራኒውን ሚና የሚጫወተው መቼ እንደሆነ ተቃለ አብረን ያስቀመጥ ነው አላማ አልኖር ሲልና አላማ ላይ አንግባባ ስንል እኔም ያንኑ ታሪካዊ ክስተትን ለራሴ ዓላማ ። ተረጉመዋለሁ አንተም ለራስ ዓላማት ተረጉመዋለሁ አንድን ታሪካዊ ክስተት እንደዛ አድርጎ መተርጎም ይቻላል እየሆነ ያለውም የሆነውም ያ ነው በሰዎች ታሪክ ውስጥ እየተከሰተ ያለውም ይሄ ነው ወደፊት ለመሄጃ እንደ መስፈንጠሪያ እንደ ስፕሪንግ ቦርድ ለመጠቀም ከተፈለገ ለዛ አላማ ሊያውሉን የሚችሉ ታሪካዊ ክስተቶች እዚህ ሀገር ላይ ቁጥረን አንጨርሳቸውም የዛን ያህል ደግሞ ለመባላት ከፈለግን ወይም ለመፋከት እየተባለውን ነገር ሁሉ ለማድረግ እነሱም እልቆ መሳፍርት ናቸው በእያንዳንዱ ትርክት ውስጥ የእውነት ዘለላዎች አይጠፉም የሚሉት ዶክተር ደቻሳ አሳበበም እውነቱን በጠባባውድ ውስጥ ማረጋገጥ ጤናማነት በተለያዩ መንገዶች ለህዝብ ይፋ አድርጎ ህዝብን ማጋጨት ግን ኢ ስነ ምግባራዊ ስለሆነም የታሪክ ምሁራን ከእንዲህ አይነት እኩ ተግባራት ልንቆጠብ ይገባል ብለዋል ከግራም ከቀኝም ካለው ትርክት ውስጥ ናሬቲቭስ ውስጥ የእውነት ዘለላ አለበት ያንን እውነት ግን የምንጠቀምበት ጉዳይ ነው ወሳኙ ነገር ትናንት የተከሰሱ ታሪካዊ ክስተቶች ሊኖሩ ይችላሉ በጠባብ አውድ ውስጥ ስለ እውነትነቱ ልታረጋግጥ ምን ልትል ምን ልትል ትችላለህ እውነት ነው ምንም ስህተት የለበትም መረጃ አለ ብትጽፈው ልታድግበት ትችላለህ ብትጽፈው በወንጀል ላትከሰስ ትችላለህ? በወንጀል አንቀጽ ተጠቅሶ ወደፊት ህግ ካልወጣለት ግን አንተ ጽፈ አውጥተህ ማህበረሰቡን ወይም አገሪቱን የደመሬት የምታደርጋት ከሆነ ከስነ መግባር አንጻር ይህ ሥነ መግባራዊ ነው ይሄ ነገር ይህ ስነ መግባራዊ ለምንድን ነው ይህ ስነ መግባራዊ የሚሆነው አንተ ያመጣኸው እውቀት አዲስ እውቀት ለሰው ልጅ የሚጠቅም ሳይሆን የሚጎዳ ሆኖ በመገኘቱ እርስ በራሳቸው አብረው እንዳይኖሩ ስላደረጋቸው ይሄ ኢስነ መግባራዊ ነው ነው የሚባለው ስለዚህ እኔ እነዚህ ሁለት ነገሮች አንድ ለሰው ልጅ የሚበጅ ነገር ነው መጻፍ ያለበት ሁለት ደግሞ አተራረኩ ራሱ ለዓላማ ነው ታሪክ የሚጻፈው ዝም ብሎ አደለም አላማችን ደግሞ በጎ ነው ከመለያየት ደግሞ አብሮ መኖር በጎ ነው ታሪክን አውቆ ማሳወቅ የዜግነት ግዴታም በታሪክ አሳቦ ማጋጨት ደግሞ የነገን የአብሮነት ድልድይ እንደመናድ ይቆጠራልም ተብሏል።